እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? አምላካችን ቅዱስ ፈቃዱ ሆኖ ጤናውንና አቅሙን ሰጥቶ በቅድስት ሀገር በኢየሩሳሌም የትንሣኤን በዓል አክብረን እሱ በዘመነ ሥጋዌው ሥራ የሠራባቸውን ቦታዎች እንድንሳለም ስለፈቀደልን ደግመን ደጋግመን አምላካችንን እናመሰግናለን። እኛ እግዚአብሔር ፈቅዶልን በአውሮፕላን ተሳፍረን ብዙም ድካም ሳይሰማን በመኪና እየተጓጓዝ ቅዱሳት ቦታዎችን ተሳልመናል። ይህንን ዛሬ የምንሳለማቸውን ቦታዎች ያቆዩ ቅዱሳን ግን ለሁለትና ለሶስት ዓመታት በግራቸው እየተጓዙ በመንገድ ላይ ከሽፍታ ከሌባ ከበሽታ ከረሃብ ከሌሎችም ነገሮች ጋር እየታገሉ እዚህ ቦታ በመدرس እዚህም ከደረሱ በኋላ ደግሞ ለሀገሩ እንግዳ ለሰው ባዳ ሆነው የሚدرسባቸው መከራ ሁሉ ተቀብለው እግዚአብሔር በሰማያዊት ኢየሩሳሌም የሚሰጠን በረከት ይበልጣል ብለው ነው ዛሬ እኛ በነጻነት እዚህ ቦታ መተን ትንሳኤ እንድናከብር ቅዱሳት መካናት እንድንሳለም ያደረጉት እነዚህ አባቶች ተሳላሚዎች ነው የሚባሉት። እዚች ሀገር ሁለት አይነት ሰዎች ይመጣሉ። አንዳንዶቹ በቱሪስትነት ይመጣሉ፣ አካባቢውን ይጎበኛሉ፣ ፎቶግራፍ ያነሳሉ፣ የተለያዩ ነገሮችን ያዘጋጃሉ። የነሱ ዓላማ ጽድቅ ማግኘት በረከት ማግኘት ሳይሆን እንደማንኛውም ሀገር አገሩን ማየት የሚሸጥ ነገር ካለ መግዛት የሚዝናኑበት ነገር ካለ መዝናናት ይሄ ነው ዋና ዓላማቸው። ሁለተኛዎቹ ደግሞ ተሳላሚዎች ይባላሉ። ተሳላሚዎች ማለት የሚመጡበት ዓላማ በረከት ማግኘት የሆነ ጽድቅ ማግኘት የሆነ እግዚአብሔርን ማግኘት የሆነ ኃይል በድካም ይገኛል ብሎ ቅዱስ ጳውሎስ እንዳስተማረው እዚህ ቦታ መተው ወደ ላይ ወደ ታች በመውረድ እሱን በማስተዋወስ ወይም ራሱ ቅዱስ ጳውሎስ ለገላትያ ሰዎች በአይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎላችሁ ነበር እንዳታስተውሉ አዚም ያደረገባችሁ ማን ነው እንዳለው ያንን መከራውን ስቃዩን ለኛ ሲል የከፈለውን ለማስተዋወስ አስተዋውሰውም ደግሞ እኔ ክርስቶስን እንደምመስል እናንተም እኔን መስሉ እንዳለው ሐዋርያው ክርስቶስን ለመምሰል የሚመጡት እንደኔና እንደናንተ ያሉት ተሳላሚዎች ነው የሚባሉት። እነዚህ ከጥንት ዘመን ጀምሮ ቅዱሳት መካናትን ለመሳለም በረከት ለማግኘት የሚመጡ ሲመለሱም ይዘውት የሚሄዱት ለራሳቸውም ለሀገራቸውም ለቤተሰባቸውም በረከት የሚሆን ነገር የሆነ ሰዎች ተሳላሚዎች ይባላሉ። በጥንት ጊዜ የመጡት አባቶቻችን ቅዱሳት መጻሕፍትን ይዘው በመሄድ ወደ ሀገራችን እንዲተረጎም አድርገዋል። እዚህ ካሉ ጸበሎች ጌታ ታምር ከሰራባቸው ጸበሎች ይዘው በመሄድ በአገራችን ከሚገኙት ሌሎች ጸበሎች ጋር እንዲዋሃድ አድርገው በረከት እንድናገኝ አድርገዋል። እጅግ በጣም ብዙዎቹ ገዳማት ሲታነጹ ኢየሩሳሌም ድረስ መጥተው እምነቱን አፈሩን ይዘው በመሄድ አፈሩ ከገዳሙ መሬት ጋር እንዲቀላቀል አድርገው በረከት እንድናገኝ አድርገዋል። እዚህ ያዩትን ሥርዓት እዚህ ያዩትን ሕግ ወደ አገራችን ይዘው በመግባት የኢትዮጵያ ቤተክርስቲያን ከሌላው እንዳታንስ በክብር እንድትበልጥ አድርገዋል። እነዚህ ተሳላሚዎች ይባላሉ። ሌሎች ደግሞ ከመጣን አንመለስም ብለው በቀደምለት እናንተም አይታችሁታል ገዳመ ቆሮንቶስን በገዳመ ቆሮንቶስና በዮርዳኖስ ወንዝ መካከል ዛሬ ከተማ ከመሆኑ በፊት እጅግ ከባድ በረሃ ነበር። እኛ እንኳን ስንወጣ የነበረውን ፀሐይና ሙቀት አይታችሁታል። በተለይ ከዚህ ወቅት በኋላ ከባድ የሆነ ነው የሚሄደው ሙቀቱ። ሰው ለመኖር
سكيتش انكو درس بزيا براها وسط ودكو عربامت همسامت بمنور بزوجون كتاتشو ناتشو ودلاي تراراو نايتاتشو تكونا كبيتك سيانو بقراننا بكين يتفلفلو يدرو باحتاويان واشاوچان امزان يوچون واشاوچة فلفلواتشو كيتبيا يهدو ينبرو باحتاويان ناتشو زيا براها وسط وهم ما يجيني بطبوتا هيا سلاسامت زغتو بمنور اكزياب هيرن بچا بماسب نورو ليلوچون ودى يوردانوس ودى ليبانوس ودى سوريا يهدو قداماتن يتكروس كزاري درس يهيتيبيان بيتكسيان سموان كف فادرقو استرطوان كزيان مالفو ووكاتن فلقا سكا روم فاتيكان درس هيدو زيا نورو يتكبرو يهيتيبياويان زاريم درس يهيتيبياويان تسالاميوش مكابر تبرو فاتيكانن يمتايو سووش مان نيوم سو سيايو يمينور تا افريكا مدر زابو تالي صلوات بيت ياللاچو ايتيوبياويان بቻ ናቸው ይሄ ሁሉ ተሳላሚዎቹ ናቸው እንደዚህ ያደረው እኛም የነሱ ልጆች ነን የመጣነው በረከት ለማግኘት ነው የመጣነው ጽድቅ ለማግኘት ነው አሁን መተነ ስለዚህ ስላመጣጣችን መናጋገሩ ብዙም አይጠቅመን ስንሄድ ግን ወደ የመጣንበት ምን ሆነን ነው መሄድ ያለብን እንዴት ነው መመለስ ያለ እንደመጣነው ነው ምንመለሰው عندما تأتينا من هذا ويسي من اللوطه ونقران هنا نحن بجروس سماعين برون وكما سماعين كما هو رئينا عند سماعين عند يوهايين عند تفعله بجروس سماعين هنو باينا كنين بمتعف سننب ببين برون نو بجا كنين كان ببيتك سيان سننب قرانين برون نو بقرات كنين يقومنو قروتشا اتشو يمي قومو بطبوتا يتباركنو يتبالون نو يايين كذي وهلا انيا مدن نو من هون انيا نسهام ما نقباك هون انيا يئرق انا يفكر سووش ما نهون كون انيا امبك على تنين يمان توك هون ودس قو دمو يمان نملس كون يتتعلانو سووش يمان نتارق كون ينيا يروساليم ممتاد كتوريست نتبالفة مدن نو تكمو مندن نو يهولو غزب يكسكس نبت تكمو مندن نو زيرو نو مالتنو كسارا نو مالتنو مسالمو بچاون زيبوتا مقومو بچاون مياسغنيو نگرين بچاو كاتوم ليلو اچو ميمتان ايتا چوتن دكو قولو قوتا فين لفيت مسجد زابو تالي انيال نسالم دا من متا ولو بمسجد ساعت لي ساقدو ميمتو مسلمو اچو እዛው ጎለጎታ ወደ ግራ በኩል ጥፍ ስትሉ የሉተራን ቤተክርስቲያን አለ እኛ ኦርቶዶክሳውያን እንደምንመጣ ሁሉ ፕሮቴስታንቶችም ይመጣሉ የተለያየ አይነት ሰው ነው ይመጣው በፍኖተ መስቀል እኛ እንደተጓዝነው ሁሉ በጋሪ ፍራፍሬውን ቢራውን ምኑን እየገፋ መሄድ ነጋዴ ማይታቸው እሱ ሜዳል በዛው የተለያየ አይነት ሰው ነው ይመጣው የኛ በግራችን መሄዳችን ወይም ዛቦታ ላይ መدرسአችን ብቻውን ለውጥ ያመጣ አእምሮአችን ከተቀየረ ብቻ ነው ለውጥ ሊመጣ የሚችለው እኔን እዚህ ቦታ ያመጣኸኝ ማን ነኝ ከኔ በፊት የነበሩት አባቶች በጽድቅ ይበልጡኛል በጸሎትም ይበልጡኛል አንተም በመውደድም ይበልጡኛል እነዛን ሰዎች ሳታመጣ እኔን ያመጣኸው ይበልጥ የታመመ ሰው ይበልጥ መዳህነት ያስፈልገዋል ብለህ ነው እንጂ እኔ አገልግዬ አይደለም ስለዚህ አንተ ይሄን መምጣቴን ለመድሃኒትነት አድርግልኝ ከዚህ በኋላ አይ የሱ ኢየሩሳሌም ተሳልሞ መምጣት ምን ዋጋ አለው አሁንም እንደዚያው ነች የሱ ኢየሩሳሌም ተሳልሞ መምጣት ምን ጥቅም አለው አሁንም ከጠጅ ቤት የማይጠፋ ነው የነሱ ኢየሩሳሌም መምጣት ደርሶ መምጣት ለመጨቃጨቅ ለመጣላት ካለው ምን ጥቅም አለው የምባልና አንተን የማሶቅስ ሌሎችን መሰናክል ይሞን አታድርገኝ እንኳንም ሄደች ቋንም ሄደ ቋንም ሄዱ የሆቴሉን ውጣው መጡ እንዴ እንኳን ነበሩ ለዚህ እንኳን ነበረ እኮ እንደዚህ ያልነበረ እኔ አውቀው ነበር እዛ ድርሶ ከመጣው ዲኮ ጸባዩም ተቀይሯል ጧት ለኪዳን ማታ ለቁርባን መሽከ ቤተ ክርስቲያን ይጠፋል ትሁት ነው ደግ ነው የተጣላውን ሰው ሁሉ ይው ታረቀ የምንባልና ሌሎችም መሆንስ እንደነሱ ነው የሚሉን ካልሆነን መምጣታችን ምን ጥቅም አለ
لازم نعلو غرة كالونا بس تك إني أفوتو أنستنا إيشان فيديو كرتنا زاري موبايل زمنو بموبايل ويا كرسيل من فساو ينجر كال كرس إنجن من تكمله لو أكسا كونو ميهونو سو أهون كذير كار ما مواجه تانشين على وكم على سماهم على يهم من ما هو كنا غير لين ماله تالشين አይተናል ሰምተናል ደስተናል ለክተናል በልተናል ጠጥተናል ከዚህ በላይ እግዚአብሔር ደግሞ ሊፈጠረን አይችል ስለዚህ አሁን የመሄጃ ሰዓታችን ሲደርስ ቁጭ ብለን ማሰብ ያለብን የመጣውትና የሚሄደው እኔ ልዩነት የምድል የመጣው ዳንኤልና የሚመለሰው ዳንኤል መሃል ያለው ልዩነት ምንድነው ምንድነው ልዩነቴ ከሚስቶቻቸው ጋር ተጣሉ ባሎች ከባሎቻቸው ጋር ተጣሉ ሚስቶች ከወላጆቻቸው ጋር ይጣሉ ልጆች ከልጆቻቸው ጋር ይጣሉ ወላጆች ከጎረቤቶቻቸው ጋር ይጣሉ ሰዎች ከሥራ ባልደረቦቻቸው ጋር ይተቃያዩ ሰዎች ቢያንስ እንደው ሂዶ እንደ ድሮ መሆን ቢያቀት በቃ ይምቅርብ ይያለው ይቅርብ ይያሻለው ይቅርብ ይያቻለው እናንተም ከቻላችሁ ይቅርበሉኝ ካልሆነ ግን እኔን ጉዳይ ጨርሻለሁ ማለት ካልቻልኩ የኔ ክርስትና ምኑ ላይ እኛኮ በክርስትና አንድ ደረጃ ጨመር የሰማነውን አይን ነካ ዳሰስ በወንጌል መጨረሻ ላይ ካሁን ወንጌል ካነበበ በኋላ ሚለውን ታስተውስታላችሁ ይሄንን የሰሙ ጆሮቻችሁ ብፁዓን ናቸው ይሄንንም ያዩ አይኖቻችሁ ብፁዓን ናቸው ብዙዎች ይሄንን ሊሰሙና ሊያዩ ወደዱ ተመኙ ግን አልቻሉም እናንተ ግን አያችሁ ሰማችሁ ይሄን የሰሙ ጆሮቻችሁ ብፁዓን ናቸው ይሄንም ያዩ አይኖቻችሁ ብፁዓን ናቸው ይላል ያ የደረሰው ለኛ ነው ሰምተናል አይተናል ግን አይኖቻችን ብፁዓን ናቸው እጆቻችን ብፁዓን ናቸው ግሮቻችን ብፁዓን ናቸው ልቦቻችን ብፁዓን ናቸው ጆሮዎቻችን ብፁዓን ናቸው ከዚህ በኋላ አንደበታችን ምንድነው የሚናገረው አይናችን ምንድነው የሚያየው ጆሮአችን ምንድነው የሚሰማው ሂደን ምንድነው ለልጆቻችን ምንመክረው ብዙዎች ትልልቆች ሰዎች ናቸው አሁን ልጆች አሏችሁ የልጅ ልጆች አሏችሁ ኃላፊነት አለባችሁ ልጆቻችሁን ጌታ የተወለደበት ቦታ እንዲህ አይነት ነው አይቻለሁ ትንሳኤውን የገለጸው እንዲህ ያለ ቦታ ነው ብርሃነ መለኮቱን የገለጸው እንዲህ ያለ ቦታ ነው ብላችሁ ህፃናት ልጆቻችሁና የልጅ ልጆቻችሁ ሃይማኖታቸውን ወደው ታሪካቸውን ወደው ማባነታቸው ኮርተው እንዲያድጉ ማድረግ አለ ወደፊት ደግሞ እነሱ እኔም አድጌ እመጣ እሄዳለሁ ሳለማለሁ ብለው ቅናት መንፈሳዊ ቅናት እንዲያድርባቸው ቁጭ አድርጋችሁ አያቶች ልጆችን ለማስተማር ማንንም ነሱን ሚስተካከል የለም ቀስ ብለው በጨዋታ እያሻሹ እያጎረሱ እያጫወቱ ጊዜ ሰጥተው ማስተማር ይችላሉ ስለዚህ ልጆች በደንብ አድርገው መቀረጽ ይችላሉ በእናንተ አሁን ከእናንተ በላይ መምህር አይመጣም ሌሎቹ መምራን የሰሙትን ነው የሚያስተምሩት እናንተ ግን የነካችሁት ያያችሁት ነው የምታስተምሩት እናንተ እኮ ማስረጃዎች ናችሁ ቅዱስ ዮሐንስ ያየነውን እንናገራለን የሰማነውን እንመሰክራለን ነው ያለው አሁን እናንተ እኮ ይሄን ማለት ትችላላችሁ ያየነውን እንናገራለን እኔ አይቼዋለሁ አሁን እናንተ ነገ ወደ መናፍቃን የምትሄዱ ከሆነ ለእናንተ ማንንም የሚያማልል አይታችኋል ነክታችኋል ያሳቸዋል ከዚህ በላይ ምንስ ተብሎ ይቅርታ ይጠየቃል እግዚአብሔር ያቺ በለስ በደረቀች ጊዜ እኮ ጠባቂዋ ምንድነው እሺ ጥቂት ፋንድ ያላርግባት ልኮትኩታት እሺ ትንሽ ትምርት ልጨምርላት ማለት እኮ ነው እሺ ትንሽ ሚመክራት ልስጣትና ከዛ በኋላ ነው ያለው አሁን አንተ ምን መካሪታስ ያስፈልጋቸዋል አይታቸዋል ምን ተጨማሪ ትምርት ያስፈልጋቸዋል እናንተው ራሳችሁ ደርሳችሁበት ስለ ደብረ ታቦር አሁን ለእናንተ ምን ተብሮ ይሰጣል ራሳችሁ ደብረ ታቦር ላይ ወጣችሁ ይሉ ስለ ክርስቶስ መከራ እናንተው ምስክር ናችሁ እኮ እኔ አይቼዋለሁ ነበርኩ ረግጬዋለሁ ይሄ እኮ እውነት ነው እንዴት በጄ ዳሰስኩትን ባይኔ ያየሁትን ታስክደኛለህ አይታችኋል ምቋመ ማርያም የመቤታችን መቆሚያ በሰኔ ጎልጎታ ሁሉ ጊዜ የምናነሳው መቤታችን በልጇ መቃብር ፊት ለፊት ቁማ ተጸልይ ነበር ምንለው ዛሬ ዓለም በሙሉ ቦታ ሰጥቶት እዚህ እኮ መቤታችን ትቆም ነበር አለ ስለዚህ ለምን የኛ ብቻ አርገው መናፍቃኑ ሲናገሩ ይሄ ጉዳይ እናንተ ተረት ነው ሲሉ እንዴ
يعني أبي تمر أيشوا نكشوا داسشوا يوم لي روشنا شو ببالة بيت نتيا زود إن مال تاسك ده ياتي تجلم كالة ألين سلام أسكروا ما هون نعكر سندري مسكروا تو كفر يو تاب بتم بوتها جبتشي أيشوا سرورنا أيشي يعني أبى تو تقارن لمي صارد ألم بامون يتقبلوا هون نعكر نانتا تكدا كالة ألين يعني ممتاز تزيه هون كتش بلن راسا تشينغا ما هو أي تعلم من دونه من هو ينجم التاو من هو ينجم الملسو إنديه تون ينجم التاو إنديه تون ينجم الملسالو من أهل تلو وتشالو من أهلس لما اللوت زوج جوني وقتي تلو وتوالي أما لك هكتي تلو عنو عنواري تلو وتوالي يهوت مسمري تلو وتوالي عهون زوج قبل زوج منات زوك باكلوس قستاشو من دلهم متارو قتاوستو من دلهم يهونو من دلهم النادرجو الزيالة اللو سويت عين يك يروسالين يوم تطلع لنكي بتشانو من دلاشو ويس الناس رداشو على النجراشو على اندي جباشو النادرجال نياد الفك دولن عقمي متشمرولن جو تشاتشن ميهونو نعم سرتني عجينو يهون بليلة من نجاريون متنا عقمي لليلاشو سزا أنا بعلم أنو راتشو مخنات يكررون، أكم يجينا. أنا نو راتشو دمو أكم سريل لاتشو يكررون. أنا ما أكم نو راتشو دمو علم ما تأكل لاتشو برو دمو يكررون. سراو تدارو لجما صدقو دمو علم ما تأكل لاتشو برو دمو يكررون. إيه ونو تمال تول لاتشو دمو. إندي ونو سب ما يأكل تغير بيتشام ما يأكل مخنات دمو يكررون. من دونه النزيم نوست لاتشو. من دونه. لنصو من نابر الكتب عون ستملسو بيبيتو بنايفل وزرو قالي تو كودر سومتو عطو قالي كودر سومتو استي النهيد يبالا من النوم من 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 نقلس اللاتشو روكو على لم يرساليم سموه يمتا لالي بلا سموه يمتا سونكو بيبان قدو سيال اقرو يتاتا بها مقبية كرابلات بركة تقيني الكسو قدو سات بوتاو اتشني رقت اصونو تبلو عالقاتا لو كولت نبرا ميهدرو نانت دمو يبلت او بوتا ما جر رشاو بكرسنة ما جر رشاو بوتا قلي كذيبا لاي نقزة سويا او درساني هيد سلزي سووش كنيا يتبقان بيا بيروعجن كانونو رجن نقادي وج كنقداتشو كميزانو كمسفريو كملكيو كالتستكاك لكذيوانا لوك اسايم بجا ده من جاي يروساليم درسو متو يا ونوس قلي وريت نلاقو بس افلوست انكاك لو مبالي جمع بيروست يعلن عن نور كالتستكاكله بيت أчин تدار أчин است بركة إيه بركة جبتو جو أчин بالو أчин مستو أчин كالتستكاكله إني أمن نور بتمن دروست جبتو لمن دروسه كالترفة لمركاته سو كالترفة بتلاقي يعلم أتدم ومتيرد ودم متيرد بتعلم كالترفة ممتاز أчин ناتم يمل تطبعتوش أترفون كدوس لالي بلا زيمتة እግዚአብሔር ደግሞ ነጥቆ ሰማያዊቷን ኢየሩሳሌም አሳየው ቅዱስ ላሊበላ ላሊበላን ይሰራው በኢየሩሳሌም አምሳል ወለጎታ አለ ቤተልሔም አለ ዮርዳኖስ አለ ታው ሁሉ ነገር ዘው አስተካክሎ ሰርቶ የመጡ ሰዎች ባዷቸውን አልተመለሱም በረከት አትርፈውልናል እዚያ አምጥተውልናል አፈሩን ጸበሉን አምጥተው እዚያ እየቀላቀሉ እዚህ መምጣት ማንችል በሙሉ በረከት እንድናገኝ አድርገውና እኛስ أسرار ولد دمو ما يد، نعنص أسرى كوميتي متونو تونو رالا شو، سبكة غوي متونو تونو رالا بيدكسيان بعنص بات شو مترلو، كا كا كليلوش، مويا كغورة بيتي بس، هتيجوا ملك لستيش ويس مويا بلوك زيرستي كاتاي ملك ستينجي مويا كغورة بيتي مارو الله على شبال، كم من نا شو بتوش دمو مويا موسد، إندي نو ينقد أتلاو بلا شو، نعورو تشنديت نو بس نسراتي أسكم بدوت، ليجندان نعور يسوت بوتا، يسوت كبر. يساعات حتى كأكم هدمو كليلو شو ممار ما شاء الله يندم لهم بوتا يا تجنز باتن سكال باتن تكبر باتن يفلقنا وعينات قومي سيفس بيول ساعات ساعات ما تيجي توعد كداسي هلا نكالو كداسي هلا ميلين سوقش تسلفوا بيعيو داسيو كلا لكا أحسقبو أحسقبو أنا عندي نياجر بيهون نرو أي فرنجو شو متواليق ويق ويق وتبلو
سنتو قداسي يتاس اندنبره ساسبو نو انسو فرنج يمتا طقور يمتا رجيم يمتا ارنغوادي يمتا سرعات سرعات تهجن يقرو ترفن اندي هارغو اند طبقوت ياقالوا يطبقوت كو بتوريستن غازاون بصلوت بزات اندو نو ياقوا انيا غن يا توريست نو انجي صلوت ارلم قوم نغراج ايهننم موسد ياسلغال اندمنوتو اند صبلو كله يزين ماسرار اندي نو ميسروت بيي بيتكسيانو ستغبو كو عند شكل ياسقمطونا سلا بيتكسيانو تاريخ سلازي موسد يچلالو يلا انيا غير است يتينياو بيتكسي يتينياو غدام نو تاريخو لتاغنيتو ميچلو اندو متاوقو سو فلغاچو يزي غدام تاريخ نغرن كالالاچو تبستقر ياوم دمو عندو ميناغرو كايلاو غير كغتمن ازي مناغاري ما ياسفلغو ارتاو الله توريست غايدو الله ለያነን ወደክሰን ተጻፈዋል ማንበብ ብቻ ነው ማንበብ እና መጻፍ የሚችል ሰው ማንበብ እሱንም ደግሞ ለማይችል ሰው ደግሞ አዘጋጅተውታል በዚህ ምንጠለጠል አይታችኋል በየቦታው ያሉት ትውስቶቹ እዚህ ጋር እንጥለው በጆሮአቸው ሰው እየሰቁ ያንንም ታሪክ እየሰሙ ነው ቢል ይሄንን ማሰራር መውሰድ ይሄንን ማሰራር መውሰድ እንዴት ነው ያንዳንዱ እንዴት ነው ቦታቸውን የጠበቁት የቦታው ንጽህና አላስቀናችሁ ምን ሊልበት ቦታ ሁሉ መጸዳጃ ቤት ለብቻለሁ ውሃ ለብቻለሁ መግቢያው መውጫው አካባቢው ጽዳቱ አትክልቱ ያውም እዚህ ውሃ ለልብ በማይገኝ በታል እኛ ሀገር ቢሆን አገሩ በሙሉ መቃብር ነበር በሙሉ መቃብር መቆሚያም አይገኝም ነበር በዚህ ነዳያኑ ላስቲክ ይዘረጉበታል በዚህ ደግሞ እንደገና ሱቅ ተሰርቶ ይከራያ ትብለቅለቅ ነበር ነበር የቦታ ያያዙ ነው የቤተክርስቲያን ያያዙ ነው ከሌሎቹ መማር ያስፈልጋል የሌላ ያልሆነ ያንተ ብቻ ያልሆነ የሆነ ከሌላ ያልተማርከው ምን ነገር አለ ያልመጣ ምንድነው ነገር አለ ከጓደኛ ያልተማርከው ያንተ ብቻ የሆነ ምን ነገር አለ ነው ስለዚህ ከነሱ ይሄን ልምድ ደግሞ አብሮ መውሰድ ይገባል የጸበሉን ቦታ እንዴት አድርገው ነው የጠብቁት ንጽህናው አላያችሁ መሆን የሚታችን የኤልሳ ምንጭ ዮሐንስ የነበረበት ቦታ ንጹህ ነው በቃ ሚጠጣውን ይጠጣል ይሉናል ማይጠጣውን አይጠጣም እስቲ ጻድቃን የናስሙ ያን አይታችሁ ጻድቃን የማስሙ ያን አይታችሁ የጸበል ቦታዎቻችን ማስሙ እኛ ጋር ደሞ ሆኖ የመጸዳጃ ቤት ለብቻ ያለው አለ ስለዚህ ይሄንን ማብረን እንዴት እንደሚሰራ እንዴት ቦታ መያዝ እንደሚቻል እንዴት የእግዚአብሔርን ቦታ ማክበር እንደሚቻል የካቶሊኮቹ ቦታ ስትሄዱ ትልቁ የሚያዟችሁ ነገር ማስተዋቂያዎቹን በየቦታቸው አይታችኋቸው ከሆነ ሳይለንስ ዝም ብለው ይሄ እግዚአብሔር የጸሎት ቦታ ስለሆነ ጸጥ አንዱኛ የተፈተነበት እንግዲህ እናንተ ግሩፕ አላከም ነይርኳቸው ግሩፖች በሙሉ ሁሉም የሚወቅሱን የቤተክርስቲያኑ ሰዎች ምንድነው ጸጥታ ችሉም ወይ እናንተ እኛ ደግሞ ጸጥታ እንችልም ተቀበለ من سمعت بزمتها نومي قبها بيبا عندن يودو هلا من كرو يعني زم مالت بس امان نجي بس هم ساتب اولو ساتب لاتشو مساليو تنساليو يهنن موسد يهن موسد يهن موسد يهن ساتتا بكزيابير بي ياسو سات يسو كتوس يادرقا چون تامر اتاون بغليلا بحر يادرقون تامر بمركب ستيرو سمتا ايتا چوتا سينا بهم سمتا چوان ማዕበሉ ከተነሳ በኋላ ጸጥ ሲያደርገው ምን ነው ታላቅ ጸጥታ ሆነ ነሚለው ወንጌል ታላቅ ጸጥታ ማዕበሉና ነፋሱ ጸጥ ባደረገው ጊዜ ታላቅ ጸጥታ ሆነ ጸጥታ በገዳማት በአብያተ ክርስቲያናት አስፈልጊ እኛ ሀገር ግን ጸጥታ ይል ከዚ ስፒከር ይለቀቃል ከዛም ይለቀቃል ዛሬ ሰው ጸጥሮ ልጸልይ ቢል የት ያገኛል እንጦጦራጉ ላይ ካልወጣ በቀር አዲስ አበባ ላይ የጸጥታ ቦታ ማግኘት አሁን አይቻልም እዚ ግን በየወሩ ሳይለንስ ነው ጠጥላችሁ ተከናውኑትን አከናው ምታደርጉትን አድርጉ ምትሰሩትን ስሩ ግን ጸጥ ይሄንንም አብሮ ወስዶ ነገ ሰበካ ጉባኤ ስትሆኑ ገንዘባችሁን ስትረዱ እንዲህ አርጋችሁ ስሩ እንደዚህ ፈጽሙ ይሄ አሰራር ጥሩ ነው ይሄን ከሌላ ቦታ አይቻለሁ ይሄ ጥሩ ነገር ለኛም ቢሰራ ይጠቅመናል ብሎ ምክር መስጠት ዕውቀት ማሸጋገር ያስፈልጋል ይሄ ሁሉ እንግዲህ ከኛ ከተሳላሚዎቹ የሚተበቅ ነገር ነው ስለዚህ አሁን የቀረን አንድና ሁለት ቀን ስለሆነ ቁጭ ብሎ
عندك فيلم يلا تسويتش دي لما سامل راتم ستكملتو باند اوتوبوس سيتوي من النادر كلا غراتي كاينو نغر كسمانو نغر كترغطرو نغر كبلانو نغر كداسسنو نغر من النادر لو موايتنا يانن يزو مهد ياس كلونم يميادرك منفس قدوس سلوونه يميايوتن ماصادر يميش يمينكوتن بلب اندناستول يميادرك يسمعوننا يتمارنون من الناس تقول ميادر يستوال نون دم وندن فلس من ميادر من فلس كبس لهنا لهولم يا باتو تشاتن من فلس بيني على أدرو يا ينون يسمعون من الناس تقول يستوال نون دم وندن فلس يرجع سبحان الله.